የአውራምባ ማህበረሰብ 50ኛ ዓመት የምስረታ በዓሉን በአማራ ክልል ደረጃ በባህር ዳር አክብሯል። የአውራምባ ማህበረሰብ የህዝብ ግንኙነት ኃላፊ ወይዘሮ እናንዬ ክብረት የአውራምባ ማህበረሰብ የሰው ልጆች ሁሉ እኩል ናቸው ብሎ የሚያምን የቋንቋ፣ የብሔር፣ የባህልና የመሳሰሉ ልዩነቶችን ወደ ጎን በመተው በፍቅርና በመከባበር አብሮ የሚኖር ወርቃማ እሴቶች ያሉት ማህበረሰብ ነው ብለዋል። እንደ አውራምባ ማህበረሰብ ሌብነት የለም፣ ውሸት የለም፣ ምቀኝነት የለም። እነዚህ ለሀገር አቀንጭራ ስለሆኑ ማለት ነው። እነዚህን ጭራሽ ማስተናገድ የለብንም፣ ከምድረ ገጡ መወገድ አለባቸው ብሎ የሚያምን ማህበረሰብ ነው። ለዚህም ነው ሌብነት እንደ አውራምባ ማህበረሰብ ጽዩፍ ነው። የማህበረሰቡ መስራች ክቡር ዶክተር ዙምራ ኑሩ በበኩላቸው አውራምባ አብሮ ለመኖር ሰው መሆን ብቻ በቂ መሆኑን በተግባር ያሳየ ጠንካራ የስራ ባህል ያለው ማህበረሰብ መሆኑን ገልጸዋል። ሰው ለማንም ሰው ሀብት ነው። ተሰው ሌላ ሀብት፣ ሌላው ሀብት ሁለተኛ ደረጃ ብለን ነው ምን፣ ትልቁ ሀብት ግን ለሰው ሰው ነው ብለን ነው። ሰላሙ ስለሚጥመን ነው፣ ሀብታችንም ነው ብለን የያዝነው ስለሚጥመን፣ ስለሚበጅን፣ እድፍ ስለሌለበት፣ ቫይረስ ስለሌለበት ያለው ፍቅርና ፍቅር ብቻ ስለሆነ በፍቅርና በፍቅር ደግሞ ተተንቀሳቀስን፣ ልማትም በፍቅር ጋር ነው ያለው። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ አሁን ላይ ተስፋፍቶ የሚታየውን በአቋራጭ የመበልጸግ መጥፎ ዝንባሌ ለመቀየር የአውራምባ ማህበረሰብ ጠንካራ የስራ ባህል የሚጫወተው ተምሳሌታዊ ሚና ጉልህ መሆኑን ተናግረዋል። አሁን በዚህ ክልልም በሀገርም ሌብነት አንድ ዘውግ ሆኖ አገርን እያተራመሰ ያለ መደበኛ ችግር እንደሆነ ታውቃላችሁ። ይሄ ከስራ አጥነት ጋር፣ ይሄ ከስራ ባህል መውረድ ጋር፣ በአቋራጭ ከመክበር መጥፎ የሆነ ባህልን ከማዳበር ጋር የሚመጣ ነው ሌብነት። አውራምባ ማህበረሰብ ሁሉም ሰርቶ ስለሚበላ፣ ሁሉም የልኩ ስላለው ከዚህ የራቀ ነው። ይሄን የምንማርበት ትልቅ ማህበረሰብ እንደሆነ ማየት ያስፈልጋል። የማህበረሰቡን የግጭት አፈታት ጠቃሚ እሴቶች ከማስፋፋት አኳያ ብዙ እንዳልተሰራ የጠቆሙት አቶ ግዛቸው የክልሉ መንግስት በዚህ በኩል የሚታየውን ክፍተትም ለመቅረፍ የበኩሉን ሚና እንደሚወጣ አረጋግጠዋል። አሁን አገራችን እየገጠማት ላለው ችግር፣ አሁን ክልላችን እየገጠመው ላለው ችግር አንዱ መነሻ ተደርጎ የሚወሰደው የወንድማማችነት፣ የአንድነት፣ የፍቅር መሸርሸር ነው። የአውራምባ ማህበረሰብ ውስጥ አንድነትን፣ ፍቅርን፣ ወንድማማችነትን በግልጽ የሚታይበት በደንብ የምታጣጥምበት በደንብ ትምህርቱ የምትወስድበት ማህበረሰብ ክፍል ነው። በጋራ የመኖር ያለ ግጭት ለረጅም ጊዜ የመሄድ ችግሮች እንኳን ቢኖሩ በማህበረሰቡ በቀላሉ በባህላቸው በእሴታቸው መሰረት ችግሮችን የመፍታት እና ትልቅ ትምህርት የሚወሰድበት እንደሆነ በደንብ ማሰብ ያስፈልጋል። የአውራምባ ማህበረሰብ በጾታ እኩልነት፣ በአረጋውያን እንክብካቤ፣ በግጭት አፈታትና በሌሎችም ዘርፎች ጠቃሚ እሴቶች ያሉት በመሆኑ በሀገር ደረጃ ለማስፋፋት ሁሉም አካል የሚጠበቅበትን ድርሻ እንዲወጣ ተጠይቋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።